ክሬቲዮ ሚዲያ በጥቅምት 19 2011 ዓመተ ምህረት በለተሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ለፓርላማው ህንጻ አዲሳት ከ14 ሚሊዮን ብር በላይ ወጪ መደረጉ ታወቀ። በቅርቡ አራተኛ ዓመት የሥራ ዘመኑ ለጀመረው አምስተኛው የህዝብ ተወካዮች ምክር ቤት መክፈቻ ስብሰባ ለማድረስ የመሰብሰቢያ አዳራሹን ጨምሮ ለተለያዩ የህንጻ ክፍሎች እድሳትና ጥገና ከ14 ሚሊዮን ብር በላይ ወጪ መደረጉ ታውቋል። የፓርላማ ጽህፈት ቤት ዋና ኃላፊ ዶክተር ምስራቅ መኮንን ለሪፖርተር እንደገለጹት ከተገነባ በርካታ ዓመታት ያስቆጠረው ህንፃ አጠቃላይ ጥገናና እድሳት የሚያስፈልገው ቢሆንም ዋናውን የመሰብሰቢያ አዳራሽ ጨምሮ ለተወሰኑ የሥራ ክፍሎች ቅድሚያ ተሰጥቷቸው እድሳት እየተደረገ ነው። በተለይም ዋናው የጉባኤው አዳራሽ መስከረም 28 ቀን 2011 ዓ.ም ለተካሄደው የፓርላማው የሥራ ዘመን መክፈቻ እንዲደርስ ጥገናውን የሚያከናውነው የሥራ ተቋራጭና በጽህፈት ቤቱ ጭምር 24 ሰዓት በመስራት አዳራሹን በ45 ቀናት ውስጥ አድሶ ለሁለቱ ምክር ቤቶች የጋራ መክፈቻ ቀን ማድረስ መቻሉን ኃላፊዋ አስረድተዋል። የእድሳት ሥራው በሁለት ተከፍሎ ሲከናወን በመጀመሪያ ዙር የጉባኤ አዳራሹና የኃላፊዎቹ የሥራ ክፍሎች እድሳት በአብዛኛው ተጠናቋል። በሁለተኛው ዙር የሚደረጉት ቀሪ የእድሳት ሥራዎች በአሁኑ ጊዜ በመካሄድ ላይ መሆናቸውንም ጨምረው ገልጸዋል። የእድሳት ሥራውን የሚያከናውነው አሸናፊ የህንፃ ሥራዎች የተባለ የሥራ ተቋራጭ መሆኑን የገለጹት ዶክተር ምስራቅ ሥራው ያለ ጨረታ ስለመሰጠቱ ሪፖርተር ላነሳላቸው ጥያቄ በሰጡት ምላሽ እድሳቱን በአስቸኳይ ለማከናወን የጊዜ ጥበት ስለነበረና ተቋራጩም ሥራውን በሚፈለገው ቴክኖሎጂ ማከናወን እንደሚችል ስለታመነበት በልዩ ውሳኔ ያለ ጨረታ መሰጠቱን አረጋግጠዋል። የፓርላማው ሕንፃ ዕድሜ ጠገብና ታሪካዊ በመሆኑ እንዴት መጠገንና በምን አይነት ቴክኖሎጂ ታሪካዊነቱንና ደህንነቱን ጠብቆ ማደስ እንደሚቻል በአመራሩ ተመክሮበት ወደ ሥራ መገባቱን ገልጸዋል። ነገር ግን እድሳቱን አቅዶ ወደ ሥራ ለመግባትም ሆነ ተቋራጭ ፈልጎ ሥራውን ለማስጀመር የነበረው ጊዜ 2 ወራት ብቻ በመሆኑ በቀጥታ ሥራውን የሚያከናውን ድርጅት መፈለግ እንደሚገባ ውሳኔ ላይ እንደተደረሰ ገልጸዋል። በመሆኑም አሁን እድሳቱን እያከናወነ ለሚገኘው ተቋራጭ ሥራው መሰጠቱን ኃላፊዋ ተናግረዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው።